ሁድን በኢቢኤስ እንደቀጠለ ነው የሚገኘው። የጽናናችሁ እንደሆነ በመተማመን ወደ ቀጣዩ ዝግጅታችን ደሞ ልንወስዳችሁ ነው። ስንወስዳችሁ ስለጤናዎ እናገኛለን። በዛሬው ስለጤናዎ እንግዲህ አደጋዎች ሲገጥሙ ምን አይነት የመጀመሪያ እርዳታ መስጠት እንዳለብን እንግዲህ መቅደስ ዛሬ ከስቱዲዮ ወጣ ብላ ሰፋ ባለ መልኩ ልታሳየን ነው። በጣም ጥሩ። አብረን እንከታተለው። መልካም መልካም ቆይታ ይሁንላችሁ። ስለጤናዎ ሰዓታችን ላይ ነን። በዛሬ ስለጤናዎ ሰዓታችን እዚህ ቅዱስ ጴጥሮስ ሆስፒታል ተገኝተናል። ብዙ ጊዜ ሰዎች ራሳቸውን ለማጥፋት የሚያደርጉት በረኪና መጠጣት፣ መታነቅ የመሳሰሉት ኦቨርዶዝ ወይም ደግሞ ብዙ መድኃኒቶችን ወስዶ ራስን የማጥፋት ሂደት አለ። ብዙዎቻችን ታዲያ እንደዚህ አይነት ነገሮች ሲገጥሙ የመጀመሪያ ደረጃ ህክምና ማንኛውም ሰው ሊያውቅ የሚገባ ነገር ነው። ህክምናስ ማዕከል ከመጡ በኋላ ምን አይነት የህክምና ሂደት ነው የሚደረግላቸው የሚለውን ለማየት እዚህ ቅዱስ ጴጥሮስ ሆስፒታል ተገኝቻለሁ። ሚሼል ፒተር እባላለሁ። በቅዱስ ጴጥሮስ ሆስፒታል የድንገተኛ ክፍል ጤና ባለሙያ ነኝ። አዎ፣ ቅድምም እንግዲህ ከቤቱ ታማሚያችን ይዘን ስንመጣ አብረህን ነበርክ። ምንድነው አምቡላንሱ ሲደረግለት የነበረው ሂደት? አሁንስ ምን አይነት ሁኔታ ላይ ነው ያለው? ኦኬ፣ ከቤቱ ድንገት ተደውሎልን ነው፣ አምቡላንስ ተደውሎልን። ከዚህ የኛ ቲም አብሮን ሄደው አንድ ነርስ ዶክተር ሆነ ነው የሄድነው። ስንሄድ ኦክሲጅን እና ፐልስ ኦክሲሜትሪ የልብ መለኪያ ምናምን ይዘን ሄድ፣ መጀመሪያ ያው ያለበትን ሁኔታ ለማወቅ ማለት ነው። ከዛ እዛ አምቡላንስ ውስጥ ሲፒአር አንዴ ሰርተንበት ነበር። ልቡ በአጋጣሚ ጸጥ ብሎ ነበረ፣ መተንፈስ አልቻለም ነበረ። በዛ ምክንያት ሲፒአርም ሰርተንበታል። ኦክሲጅን ላይ አድርገነው ነበረ 15 ሊትር ላይ ብቻ። እንደዛ እያደረግን ነው የመጣ ነው። የፈርስት ኤድ የሚባለው አምቡላንስ ውስጥ የሚሰራለትን እዚህ ሆስፒታል እስኪደርስ ድረስ ያንን ስራ ሰርተንበት መተናል። ብዙ ጊዜ ሁሉም ላይ ራሳቸውን ለማጥፋት በገመዱም በተለያየ ነገር ማነቅ ሲያደርጉ የተለያየ አንድ አይነት ፕሮሲጀር ነው ያለው ወይስ ይለያያል እንደየእድሜያቸው እንደ ሁኔታው? ኦኬ፣ እንደየእድሜያቸው ነው። አንዳንዴ ከ13 ዓመት እስከ 20 ዓመት አለ፣ ከዛ በላይም ማለትም በፍቅር በተለያየ ነገር እነዚህ ራሳቸውን በስራ በስትረስ ሳይኮሎጂካሊ ራሳቸውን የሚያጠፉ ሰዎች አሉ፣ ልጆችም እነዚህ ሆነው ማለት ነው። አሁን የሱን ገና ሲነቃ ነው የምንጠይቀው። ሳይኮሎጂካሊ ከነቃ በኋላ ለምን ራሱን ያጠፋ የት እንዳለ አሁን ስቲል አልነቃም፣ ግን ሳቹሬሽኑም ልባ ምቱ ሁሉም ነገር ሰላም ሆኗል፣ እንዳጋጣሚ ሆነው ማለት ነው። መንቃት ኖሮባቸው የማይነቁበት ነገር ሲያጋጥማቸው ምንድን ነው የምታደርጉ? ፍሉድ የሚያስፈልገው ከሆነ ፍሉድ እናደርግለታለን። ኦክሲጅን የሚያስፈልገው ከሆነ ኦክሲጅን እናደርግለታለን። አንገቱ እንደዚህ ቀና አድርገን አሁን ደህና ስቴብል ስለሆነ ነው የፔሸንት አንገቱ እንደዚህ ቀና አድርገን ኦክሲጅን እናደርግለታለን። ባግ እናደርግለታለን ከመጣ በኋላ እዚህ ማለት ነው። ከዛ በኋላ ያለው ሁኔታ እስከ መጨረሻው ድረስ እንትን እናደርግለታለን። መጨረሻ ላይ ሲፒአር እንሰራለታለን። ልክ እንደዚህ ሲፒአር ላይ የሚባለው ሲፒአር ከሰራን በኋላ ከሲፒአር በላይ ከሆነ ያው እንግዲህ ያ ሰውዬ በህይወት አይኖርም ማለት ነው። አሁን ምን አይነት ሁኔታ ላይ ነው ያለው? አሁን ጥሩ ሁኔታ ላይ ነው ያለው። ልብ ምቱም እንዳየሽ ቅድም ጥሩ ሁኔታ ላይ ነው ያለው። አተነፋፈሱም ጥሩ ነው። ያው ከነቃ በኋላ ያው ሊደነግጥ ይችላል፣ አንዳንድ ነገሮች ኮንፊዥን ሊፈጥርበት ይችላል። ሶ ያን ነገር ሳይካትሪክ ከሆነም ሳይካትሪክ እንዲያማክሩት እናደርጋለን። ቤተሰቡም ተደውሎ ከመጣ በኋላ ያለው ሁኔታ ከቤተሰቡ ጋር እንዲወያይ ፕላስ ደግሞ ያለበትን ችግር ምናልባትም ከፖሊስ ጣቢያም ሊሆን ይችላል። ከዛ ምናልባት መጥተውም ኢንተርቪው ሊያደርጉትም ይችላል። ያው ሱሳይድ ስለሆነ እሱን እንትን ይሉታል።
እኔ ስሜ በርቆርጋ ሀባላለሁ። ድንገተኛ ህክምናና ጽኑ ህሙማን ክብካቤ ስፔሻሊስት ነኝ። አምቡላንስ መጀመሪያ ታካሚው እንደገባ የተደረገው ነገር ምንድነው? የመጀመሪያ ደረጃው ያ ሰው ልብ ምቱ አለ ወይ ምለው ነገር እና ያለ ልብ ምቱ ደና ከሆነ ወይ የተነፈሳል ወይ ልብ ምቱ እንዲህ ነው እዚህ ጋር እና ያለ እዚህ ጋር የልብ ምቱ ማይሰማ ከሆነ እዚህ አካባቢ እና ያለ ልብ ምቱ ማኖሩን እና ያለ የልብ ምቱ ደና ከሆነ መሳሪያ ታያዝን በኦክሲጅን በሳምባ ውስጥ የሚገኘው የኦክሲጅን መጠን ደግሞ እንዴት ነው ማለውን እና ያለ ይሄ ሰው መተንፈስ የማይችልና ልብ ምቱ ካለለ ደግሞ ልቡን ጫን ጫን እያደረግን ከልቡ መስራት ስለያቃተው ከልቡ ወደ ጥንቅላቱ ደምና ኦክሲጅን እንዴት እናደርጋለን። እንደዚህ መርዝ ጠጥተው ሰዎች በየቤታችን ሲገጥሙ መጀመሪያ ምንድነው ማድረግ ያለብን? የጤና ባለሙያን ባንሆን እናንተ ጋር ስትደርሱ አሁን ለምሳሌ እሱ የጠጣው በረኪና ነው ብለናል። ሰዎች በረኪና ሲጠጡ ደግሞ አይታጠብም ይታጠባል። ሌላ አይነት መርዝ ቢሆን ጫጓራቸው እንዲታጠብን እንዲያስመልሱ እናደርጋለን። የሚያስመልሳቸው ነገር እንሰጣቸዋለን። ብዙ ወተትና ብዙ ውሃ እንዲጠጡ እናደርጋቸዋለን። አሁን እዚህ እንግዲህ ምንድነው ያለው ህክምና ሂደት? ወዴት ነው ቀጣይ ስሱም ሄደው? አሁን ይሄ ታካሚ የመጀመሪያ ደረጃ እርዳታ ሰጥተናል። አሁን ከበፊቱ የልብ ምቱም ደህና ነው። ሳምባ ውስጥ ያለው ኦክሲጅን መጠንም ደህና ነው። እኛ ጋር የራሱ የሆነ የተመረጡ ሰዎች የሚታከሙበት ቶክሲኮሎጂ የሚባል አለ። እዛ ነው የምንወስዳቸው። አመሰግናለሁ። ዶክተር ጀማል ሁሴን እባላለሁ። በቅዱስ ጴጥሮስ ሆስፒታል ቶክሲኮሎጂ ሴንተር ሰራተኛ ነኝ። እስቲ ስለ ታማሚያችን አሁን አንተ ጋር ከዚህ ከመጣ በኋላ የሚያያለውን የህክምና ሂደት እንነጋገር። ራሱን ለማጥፋት የሞከረ ሰው ከሆነ ኤቢሲ ኦፍ ላይፍ ወይም ደግሞ የህይወት ኤቢሲ የሚባሉ ነገሮች አሉ። እነሱን ነው ለማረጋገጥ እንሞክረው። ኤ የሚወክለው ኤር ወይ ነው ወይም የአየር ቧንቧው ተዘግቷል ወይስ አልተዘጋም የሚለውን ለማረጋገጥ እንሞክራለን። እሱ የአየር ቧንቧ አለመዘጋቱን እርግጠኛ ከሆን በስርዓቱ እየተነፈሰ ነው ወይ፣ ጤናማ ሰው በሚተነፈስበት ሂደት እየተነፈሰ ነው ወይ የሚለውን ነው ቼክ የምናደርገው። ቢ ብሪዚንግ የሚለው ማለት ነው። ሲ ደግሞ የደም ዝውውሩን ነው፣ ሰርኩሌሽን፣ የደም ዝውውሩ ደህና ነው ወይ የሚለውን ቼክ እናደርጋለን። እሱን ለማድረግ ራዲያል ፐልስ የምንላታለች እዚህ ጋር የምትሰማ ያው በተለምዶ ሌሎችም አሉ ፌሞራል የሚባል ግን ራዲያል ካጣን አዋጭ የሚሆነው እዚች ጋር የሚመታ የደም ስራ አለ እሱ ነውና፣ ኢቭን ሰው በህይወት አለ የለም የሚለውን ራሱ ለማረጋገጥ ስለሚጠቅመን፣ ይሄ ሳይኖር ይሄ ከኖረ ወደ ሩቅ የሰውነት ክፍሎች የደም ዝውውር እየሄደ አይደለም የሚለውን መረጃ ሊሰጠን ስለሚችል ግፊቱን እናያለን። ግፊቱ ከሚፈለገው በላይ ነው ወይ ኖርማል ሬንጁ ነው ወይ ከዝቅተኛው ከፍተኛው አለ አይደል፣ እሱ ውስጥ መሆኑን ቼክ እናደርጋለን። ኤቢሲ ኦፍ ላይፍ የምንላቸው እነዚህ ናቸው። ሌላው ቼክ የምናደርገው ጤና ተቋም ውስጥ እንደመጣ ንቃተ ህሊና ወይም በእኛ በህክምና ቋንቋ ጂሲኤስ የምንለው ነገር አለ። ከ15 ነው ስኮር የሚደረገውና እሱን ስኮር እናደርጋለን። ጂሲኤሱን ኢቫሉዌት እናደርግና ከ8 በታች ከሆነ የአየር ቧንቧውን በራሱ መጠበቅ አይችልም፣ ነገሮችን ወደ አየር ቧንቧ ሊያስገባ ይችላል፣ ምራቁንና ከጨጓራ የሚወጡትን ነገሮች ተብለው ስለሚታሰብ ቱቦ መግባት ስለሚያስፈልገው ነው ከ8 በታች ሲሆን እሱን የምናደርገው። ከ8 በታች ከሆነ አስቸኳይ ባይሆንም የኦክሲጅን መጠኑ ደም ውስጥ ያለውን የኦክሲጅን መጠን በዚች እንከታተላለን። ይሄኛው የሚያሳየን ማለት ነው፣ ይሄኛው የደም ውስጥ ያለውን የኦክሲጅን መጠን ስንት ፐርሰንት ነው የሚለውን ነው የሚያሳየን። እሱን አይተን ከ90 በታች ከሆነ ማንኛውም ሰው የሚጠበቀው ኖርማል ከ90 በላይ እንዲሆን ነው ቱቦ ያስፈልገዋል ማለት ነው። እንነጋገርና ቱቦ እንዲገባለት እናደርጋለን። ዚፎይድ የምንላት ይችኛው አጥንት አለች፣ እርግብግቢቱ ስር ያለችው አጥንት ማለት ነው። ከሱ ጀምረን ነው የምንለካው። ይህን እንለካለን ከማስገባታችን በፊት እስከ ጆሮው ድረስ፣ እቺ ትራገስ የምንላት ድረስ እንለካለን። ከዛ መልሰን ደግሞ ይችን አጥፈን እስከዚህ ድረስ እንለካና የኛው ምልክት ኤግዛክት ፕሮክሲሚቲን መጥቷል። ይችን ይዘን ነው የምናስገባው በዚህ በኩል። ፕሌን ወተር ወይም ኖርማል ውሃም መጠቀም እንችላለን። ይሄኛውንም ኤንኤስ የሚባለውንም መጠቀም እንችላለን። እሱን እናስገባና መልሰን በዚሁ እንዲወጣ እናደርግለታለን፣ በተደጋጋሚ ማለት ነው። ውስጥ ያለው ነገር በዚህ የሚወጣው
ውሃ የገባው ውሃ በዚህ የሚወጣው ውሃ ንጹህ እስከሚሆን ድረስ ጨጓራውን እናጥበለታለን ማለት ነው። የበረኪና ጉዳቱ ከመጠኑ ጋር ይያያዛል። ስፔሲፊካሊ የሚያመጣው ጉዳት ደግሞ የጨጓራ መቃጠል ነው። በረኪናው በርን ያደረገውን ያቃጠለውን ጨጓራውን እንዳይላጥ ወይም ደግሞ ፈርዘር እኛ ጋር ከደረሰ በኋላ ሌላ መቃጠል በርኒንግ እንዳይፈጠር መድኃኒት ነው የምንሰጠው እንጂ ማጠብም ወይም ደግሞ ማርከሻ መድኃኒትም አያስፈልገው። እንደው አሁን አንዳንዴ የውጡ መረጃዎች መታነቅ ይሄ በምግብም ሊሆን ይችላል የመታነቅ ችግር እየገጠመን ነው የሚል የጤና ተቋማት መረጃ አይተናልና እንደሱ አይነት ነገርስ እንዴት ነው የሚከሰተው? ምግብ ሰው ሲያንቀው ህፃንም ይሁን ትልቅ ሰው ማለት ነው ሲያንቀው ምግብ ወደ አየር ቧንቧው ገብቶ ሲታነቅና የመታነቅ ምልክት ካየንበት ኢሚዲየትሊ ልናረግ የሚገባን በህክምና ቋንቋ ሄልሚችስ ማንዌቨር የሚባል ነገር አለ። ትልቅ ሰው ከሆነ እዚህ ጋር ከኋላው ሆነን ማለት ነው እዚህ ጋር የመተንፈሻ ጡንቻ አለ አይደል እዚህ ጋር ዲያፍራም እንለው ከሱ ዝቅ ብለን እዚህ ጋር በደንብ መጭመቅ ነው ወደ ላይ ነጥሮ እንዲወጣ አየር ቧንቧው ውስጥ የገባው ቦለስ ያለው ምግብ ጉርሻው አለ አይደል እሱ ነጥሮ እንዲወጣ በደንብ አድርገን መጭመቅ ነው። ህፃናት ከሆኑ ግን ዘቅዝቀን እንደዚህ አልጋ ላይም ከሆነ ኦኬ ትንሽ ዘቅዘቅ ቢል ጥሩ ነው ካልሆነም ግን እግር ወደ ላይ እንትን ወደ ታች አድርገን ደረቱን መምታት ያስፈልገናል። ኦቨርዶዝ መድኃኒትስ ሲወስዱ ወጣቶች ልጆች አዋቂም ሊሆን ይችላል ምን ማድረግ አለብን? ፈርስት ኤድ ላይ እኛ በተለምዶ የሚደረገው ወተት እንዲሰጥ ይደረጋል። ማንኛውም ወተት የቆርቆሮ ወተት የታሸገ ወተት ወይስ ማንኛውም? ማንኛውም ወተት ችግር የለውም። እንግዲህ ራሳቸውን ከሚያጠፉ ሰዎች ጋር ተያይዞ አብዛኛው የስነ ልቦና ጫና ይመስለኛል። እናንተም ይሄን ህክምና ካደረጋችሁ በኋላ ስነ ልቦናቸው የሚታከምበትን ነገር የምታመቻችሁ ይመስለናል። ስለነሱም እስቲ ንገረን። ታካሚያችን ከነቃ በኋላና ራሱን ካወቀ የስነ ልቦና ባለሙያዎች ስነ ልቦና ስፔሻሊስቶች መጥተው ምርመራ እንዲያደርጉለት ነው የምናደርገው። በስነ ልቦና ባለሙያው የሚመረመረው ተመርምሮ የተገኘ ዲያግኖሲስ ከሌለ ወይም በሽታ ከሌለ ሳይኮቴራፒ የምክር አገልግሎት ብቻ ይደረግላቸውና እንዲወጡ ነው የሚደረገው። ግን መርዝ ወይም ራስ ማጥፋት ሙከራ ከተደረገ በኋላ ጊዜያዊና ቋሚ ችግሮች ሊፈጠሩ ይችላሉ። ሁሌም ከጨጓራ ተጽዕኖ ነፃ ላይሆን ይችላል። ጨጓራ እስከ መድማት እስከ መድማት ወይም ደግሞ እስከ መበሳት ሁሉ ሊደርስ ይችላል። ያንን ነገር ቋሚ ችግር ይኖርበታል ማለት ነው። ሌሎች ደግሞ እንደየመድኃኒቱ ሁሌ አውዴቅ በሽታ ሁሉ ሊኖር ይችላል። እንደየመድኃኒቱ አዎ ያንጎል ሲል አንድ ጊዜ ከተጠቃ ቋሚ ተጽዕኖዎች ይኖራሉ ማለት ነው። ሌላው ነገር እዚህ ማስተላለፍ የምፈልገው መልእክት ወደ ራስ ማጥፋት የሚገፋፉን ነገሮች ያው ፐርሰናሊቲ ማለት ከሰው እንለያያለና እሱ ባህሪያችን እንዳለ ሆኖ ምንም ችግር ቢያጋጥመው ለጓደኛ በዙሪያው ላሉ ሰዎች ለቤተሰቦች ከማውራት ይልቅ በራሴ ፈተዋለሁ ብሎ በውስጡ የሚይዝ ሰው ነው እና እነሱ ላይ ነው የሚበዛው ራስ ማጥፋት ሙከራ ማለት ነው። እና ችግር ሲፈጠር ለሰው ማማከር እንዴት ልፍታ ብሎ ችግርን ለሰው ማዋየት ልምድ ብናረግ። ቀሪ የእሁድን በኢቢኤስ ዝግጅቶች ይቀጥላሉ። መልካም ጊዜ።